ሁለተኛው ልናገር ደግሞ የፈለግኩት ምንድነው መሰላችሁ? እናት ለሴት ልጇ ኦኬ ማለት ከ18 ዓመት በታች ባለችበት ጊዜ ምንድን ነው መሆን ያለባት? አባባል የገባችሁ ምንድነው መሆን ያለባት ሳይሆን ልል የፈለግኩት እንዴት ነው ሪሌት ማድረግ ያለባት ከሴት ልጇ ጋር ኦኬ። ምክንያቱም ወደንም ጠላንም ሴቶች ልጆቻችን ለሴቶች ልጆቻችን እኛ እናቶች ዊ ሃቭ በጣም ብዙ ቻንስ አለን ሮል ሞዴል መሆን ገባችሁ? ምክንያቱም ሴቶች ስለሆነ ምንም ሌላ እንትን የለውም ኤክስፕላኔሽን የለውም። አባቶች ደግሞ ለወንድ ልጆቻቸው ኦኬ። ስለዚህ አሁን ዛሬ ፎከስ ላደረገበት የፈለግኩት ምንድን ነው እናቶች ለሴት ከሴት ልጆቻቸው ጋር እንዴት ሪሌት ያደርጋሉ። እና ወገኖቼ እንደ እናት ያው ሴቷ ልጃችን 21 ዓመቷ ነው፣ ግን ከ18 ዓመቷ በታች ባለው እኔ ምጥር የነበረው እያነበብኩም ሆነ ባሌም በጣም ብዙ ጊዜ አንብቦም ሆነ ሰምቶም ሆነ አይዲያዎች ይሰጠኛል እንዴት ሪሌት ማድረግ እንደምችል እጥር የነበረው ነው ለእናንተ ዛሬ ላካፍላችሁ የመጣሁት። አንድ ነገር ልንገራችሁ፣ ፈኒ የሆነ ነገር። እኔና ሊዲያ ማለት ሊዲያ ነው ስሟ ሴቷ ልጃችን። እኔና ሊዲያ ማለት ከዲፍረንት ፕላኔት የመጣን ሰዎች ነው። በቃ የተለያየን ሰዎች ሳይሆን ከዲፍረንት ፕላኔት በቃ እዛ ያህል የተለያየን ተፈጥሮ ነው ያለን። እና እኔና እሷ እንዴት ሪሌት ለማድረግ በእኔ ላይ ብዙ ነገር እንዴት እንደሚፈለግ ማሰብ ትችላላችሁ። በተለይ ኤርሊዮን ገና ትንሽ ልጅ ሆና ገና 3-4 ዓመት ሲሆን ኮምፕሊትሊ ከኔ መለየቷ ኢሪቴት ያደረገኝ ጀመር። ገባችሁ አይደል? እና በዛን ሰዓት ባሌ በጣም ነው ሳፖርት ያደረገኝ። በጣም አንቺ እኮ አይደለችም፣ እሷ የተለየች ሰው ናት። ሀሳቧን ትገልጽና ሀሳቧ እንዲሰማላት ትፈልጋለች። ግን አበዲ ከሆነ ኮና እኔ እንደሱ አይነት ሰው አይደለሁም። በጣም ትንሽ ልጅ እያለሁኝ ዝምተኛ ነበርኩኝና የተለያየን ሰዎች ብቻ በዛ እግዚአብሔር ይመስገን ያጠፋዋቸውም ብዙ ጥፋቶች ይኖራሉ። እናንተ እንዳታጠፉ ሂር አይ አም ከእናንተ ጋር ሼር ላደርግ። ስለዚህ ሴት ልጆች ያላችሁ እናቶች ትልቅ ይገርማቸዋል። አሁን ሴቷ ልጅ ደብዳቤ ስጽፍልኝ ዩ ሀቭ ኖ አይዲያ የእሷን ደብዳቤ ቁጭሎ ማንበብ ማለት ለእኔ እንደገና መወለድ ነው በቃ። ለምሳሌ ክሪስመስ ላይ ምናምን ደብዳቤ ነው የሚጽፉልኝ ልጆቼ እና የሴቷን ልጄን ደብዳቤ ማንበብ በጣም ነው የምወደው። እና ለሴት ልጃችሁ ወገኖቼ ትልቁ የተሻለው ነገር ጋድሊ ማዘር መሆን ልጆቻ ሴቷ ልጃችን በቃ መንፈሳዊ ሴት ወገኖቼ በቃ በድካማችን ሁሉ ያንን መጣር የእግዚአብሔር ቃል እንደሚለው አንደኛ ጴጥሮስ ምዕራፍ 3 ላይ ያለችው አይነት ሴት በውስጥ በተሰወረ ማንነት እግዚአብሔርን ቃል የምታጠና እግዚአብሔር ቃል ፊት ለፊቷ ያለ እግዚአብሔር ቃል መሪዋ እንደሆነ እግዚአብሔርና እግዚአብሔር የምትፈራው አምላክ እንደሆነ እሱም ብቻ የምትፈራ አምላክ እንደሆነና ለሴቷ ልጅ ከሁሉ ነገር ማስተማር እግዚአብሔርን ማወቅ እግዚአብሔርን መውደድ እግዚአብሔርን መፍራት ኦኬ። ሴት ልጆቻችን በህፃንነታቸው ይሄንን ከኛ ኮፒ ባደረጉ ቁጥር ወደፊት ህይወታቸው መልካም ከሚሆንላቸው ይሄኛው ሜጀር ፓርት ነው ወገኖቼ። በጣም በህይወት የማይቻለው ልጄንም ኢምፓክት አደራረጉ የሚገርማችሁ ኢን ኤን አውት ነው። በጣም ማግኒቲዩዱ በጣም ትልቅ ነው። ገባቸው አይደል? አንዳንድ ጊዜ እንጥራለን ልጆቻችን ባስኬትቦል ተጫዋቾች እንዲሆኑ ይሄኛውን ተጫዋቾች እንዲሆኑ ሳከር ፕሌየር አይሚን ጥሩ ነው ወገኖቼ፣ ግን እንደው የእግዚአብሔርን ነገር ችላ ብለን ይሄን ነገር ብንሞክር ልጆቻችን ባዶ። እኔ እንዲያውም የምለው ምንድነው በዜሮ ማባዛት የሰራነውን ነገር በሙሉ በዜሮ ማባዛት ይሆናል። ገባቸው አይደለ? እና በብዙ የሚያባዛልን ግን እግዚአብሔርን መፍራት ኦኬ። እግዚአብሔርን መፍራት ማለት እግዚአብሔር ይመጣል ይገድለናል ማለት አይደለም። ገባችኋል? እግዚአብሔርን መፍራት ካለ እሱ ምንም ነኝ። እንዲያውም የሚገርማችሁ ለእኔ ለዛሬም ጸልየው ጸሎት ነው ባይ ዘ ወይ እግዚአብሔርን መፍራት ሞር እንድማር። ምክንያቱም እግዚአብሔርን መፍራት ከእኛ ውስጥ ሁሉን አይነት ፍርሃት የሚያወጣ ነገር ነው። ገባችሁ አይደል? ይሄ ሰው መፍራት ምናምን ምናምን የሚባለውን ነገር ሁሉ ለቀምቅም አድርጎ የሚያወጣ ነገር፣ ምክንያቱም ሁሉ ከንቱ ነው። እግዚአብሔር መፍራት ግን የእግዚአብሔር ቃል እንደሚናገረው ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የህይወት ምንጭ ነው።
ምሳሌ 14:27 ደስ አይልም? እግዚአብሔርን መፍራት ምንድነው? የህይወት ምንጭ ነው። ሰው እግዚአብሔርን ከፈራ በሚስጥር በቤቱ ለብቻው ሬስትሩም ገብቶ በር ቆልፎ የሚያደርገውና በፓብሊክ የሚያደርገው አንድ ነው። ምንም የሚደበቅ ነገር የለም። ለብቻው ሲሆን ያለው አምላክ በፓብሊክም አለ። ይህንን ሰው ካገኘ ይህንን እውነት ከተማረች ሴት ልጅ ከልጅነቷ ከህፃንነቷ ይህንን ኮፒ እያደረገች ከመጣች እግዚአብሔር ቃል እንደሚለው እግዚአብሔርን መፍራት የህይወት ምንጭ ነው። እንደዚህ ስላችሁ አንድ ሰው ተምሮ እግዚአብሔርን መፍራት ፐርፌክት የሚሆንበት ደረጃ ይደርስና ከዛ ልጁ ይከተላል እያልኩ አይደለም። ቅድም እንዳልኩት እኔም ዛሬም እግዚአብሔርን ጠይቃለሁ፣ አባት ሆይ አንተን መፍራት አስተምረኝ። እንደዚህ በህይወት የምፈራቸው ነገሮች የሚያሳዩት አንተን ምን ያህል እንደማልፈራ ነው። ስለዚህ አንተን መፍራት አስተምረኝ። አያችሁ፣ ይህንን እኛ ወላጆች እየተማርን እየታገልንበት ካለ ልጆቻችን ከኛ የሚያገኙት መልእክት አለ። ከሁሉም የሚበልጠው እግዚአብሔርን መፍራት ነው የሚለው። ገባችሁ አይደል? እና ለሴት ልጆቻችን ህፃናት እያሉ ያንን ማስተማር እግዚአብሔርን የምትፈራ አንደኛ ደግሞ መንፈሳዊ ሴት ናት። ለሚስት ለሴት ልጅ ለሚለው ትምህርት ለማስተማር ወገኖቼ በደንብ አዳምጡኝ። በተለይ ከባሎቻችሁ ጋር የምትኖሩ እናቶች የሆናችሁ አዳምጡኝ። እናታቸው ከአባታቸው ጋር እርሌት አደራረጓ ጋድሊ ይሁን አይሁን ሴት ልጅ ታያለች። ኦኬ። ግን እዚህ ላይ በጣም አጥብቄ ልናገር የምፈልገው ጋድሊ ዋይፍ ማለት ወገኖቼ ባሏ ሲቀጠቅጣት እኔ እግዚአብሔርን እፈራለሁ ብላ አልጓ ስር ተንበርክካ መጸለይ ማለት አይደለም። ገባችሁ አይደል? ይህንን በጣም አጥብቄ መናገር እፈልጋለሁ። ባሏ እጁን ከዘረጋባት ይሄ መንፈሳዊ ነገር አይደለም። እግዚአብሔር ቃል እንደሚናገረው ሮሜ ምዕራፍ 13 ላይ ወይ 12 ላይ እንደሚለው ለሕግ መገዛት አለብህ፣ ሕግ ያለው ለአመፀኛ ነው ይላል። ስለዚህ ከመንፈሳዊ ወጥቶ አመፀኝነት ሲጀመር የሕግ ጉዳይ ነው። ገባችሁ አይደል? ለባሌ እገዛለሁ፣ ምን ሲያደርግ ሲቀጠቅጠኝ እገዛለሁ፣ እሱ መገዛት አይደለም፣ ከእግዚአብሔር ሕግ መውጣት ነው። ኦኬ። እንደዛ ባደረገች ቁጥር ሴት ልጇ ታያለች። በቃ ሴት ማለት እቃ ማለት ነው። ባሏ ሲቀጠቅጣት ሲደበድባት ምትጸልይ ማለት ነው። ከዛ ስታድግና ትምህርት ቤት ስትሄድ ይሄ እግዚአብሔር ምናምን የሚለው ይሄ እናቴ የምትለውን ነገር አልፈልግም፣ እናቴንም ፕሪንስፕሏንም አልፈልግም ትላለች። እውነቷን ነው። ለአእምሮ አይሆንም። የእግዚአብሔር ቃል ደግሞ ደስ የሚለው ክብር ለስሙ ይሁን ለዘላለም። አሁን ምን በጣል በሮሜ ምዕራፍ 12 ላይ ምን ይላል መሰላችሁ? እንደዚህ ይላል እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያውም ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር እርዳታ ለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ምን በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በልባችሁ የሚለው የአእምሯችን ለውጥ ነው። አስተሳሰባችን የእግዚአብሔርን ቃስና አስተሳሰባችን ይለወጣል። ኦኬ። ስለዚህ የትኛው ደስ የሚያሰኝ የእግዚአብሔር ፈቃድ ምን የሚል ነው ይላል? በጎና ደስ የሚያሰኘውን የእግዚአብሔርን ፈቃድ እናውቀዋለን። ገባችሁ አይደል? ስለዚህ ባል ሚስቱን ሲቀጠቅጥ ይሄ ትክክል አይደለም። ከመንታል ነገር ጋር የተያዘ ሊሆን ይችላል። ከኢሞሽናል ነገር ጋር የተያዘ ይሆናል። ሚስቱ ልትሞት ትችላለች። ልጆች በዛ ውስጥ መንታል ኢሞሽናል ሲክነስ ይዛቸዋል። ብዙ ኮንስኮንስ ያለው ነው። ስለዚህ ይሄ በህግ ደረጃ መድረስ ያለበት ጉዳይ ነው እንጂ ባሌ ሲቀጠቅጠኝ ዝም ላለው እንዲህ አይነት ትምህርት ሴቷ ልጅሽን ካስተማርሽ ካወቀችና ትምህርት ቤት ከሄደችና ካነበበች ሃይማኖትሽንም እምነትሽንም አምላክሽንም አብራ ነው የምትወረወር። ምክንያቱም የእግዚአብሔር ቃል አይልም። እባካችሁን ይህንን አደራ ብዬ ልተው ፈልጋለሁ። ኦኬ። ስለዚህ ጋድሊ ዋይፍ ማለት ግን ድምፅ ያላት ባሏን የምታከብር፣ ባሏ ከጮህባት ኖ ኖ ኖ ኖ በጩኸት አይሆንም
ጩኸትን አልሰማም፣ እኔም አክብሬ አንተም አክብረን እንነጋገር የሚለውን ነገር ሴት ልጇ ማየቷ ኢምፖርታንት ነው። እኔ ትዝ ይለኛል ኤርሊ ኦን ኢን አወር ሜሪጅ ገና መናገር ስጀምር ሆነ ኢሹ ከመጣ ጮክ ማለት ነው። እና በጣም የማመሰግነው ባሌን ኤርሊ ኦን ገና ልጆች እንደዚህ ሳይመጡ ማለት ነው ቁጭ ልና ኦኬ ጩኸትሽ እስኪያልቅል ድረስ ልተውሽ፣ ከዛ በኋላ እንነጋገር ይለኛል። ለምን ጩኸት ምን ያስከትላል? ዲስሪስፔክት። ዲስሪስፔክት ደግሞ ቤት ውስጥ ከመጣ ምን ያስከትላል? ልጆቻችን እኛንም ዲስሪስፔክት ያደርጋሉ። በቃ ድብልቅልቅ ያለ ህይወት ማለት ነው። ገባችሁ አይደል? ስለዚህ ለልጅ እንደ ሴት እንደው ባሌ ይቀጥቅጠኝ ይጩህብኝ ምናምን፣ እኔ ጋድሊ ነኝ ለሴቷ ልጅ ላሳይ፣ ይሄ ጋድሊነት አይደል። እንዲያውም ፍቀዱልኝ በትህትና ይሄ እውቀት የሌለው እውር የሆነ ሃይማኖት ማለት ነው። ገባችሁ አይደል? የእግዚአብሔር ቃል አይልማ። ገባችሁ አይደል? ስለዚህ እግዚአብሔርን ቃል የምትወድ እግዚአብሔር በቤቷ እንዳለ የምታውቅ ባሏን የምታክብር ልጆቿን የምታክብር ኦኬ ስልት ልጇ ታያታለች። ገባችሁ? በተለይ እንደዚህ አሜሪካን ሀገር ምናምን ሴቶች ስናሳድግ ቻሌንጅ ያደርጉናል አይደለ? አንዳንድ ጊዜ አሁን ለምሳሌ ሴቷ ልጅ የምን ብላኝ ታውቃለች? ለምንድን ነው ሁሉ ነገር አባባ መስማት ያለበትና አፕሩቭ ማድረግ ያለበት? በቃ አንቺም ለብቻሽ ኑሮሽን ቀጥ ነገራች። ላይክ 7 ናት 8 ዓመቷ እኮ ነው። ኦኬ እሱንም ቀስ ብለን መወረድ አለብን። በእግዚአብሔር ቃል እውነት እንዴት እንደሆነ የእግዚአብሔር ፈቃድ እንዴት በጎና ደስ የሚያሰኝ እንደሆነ ማሳየት አለብን በኑሯችን። ሌላ ደግሞ በጣም መጠንቀቅ ያለብን ሴቶች ልጆች በተለይ በአሁኑ ጀኔሬሽን፣ እኔ እንዲያውም አሜሪካን የሚኖሩ ሴቶች ልጆች እል ነበረ፣ ለካ ኢትዮጵያም ያው ነው። ራስን በመጥላት እኔ አላምርም እንትና ናቸው የሚያምሩት የሙቪ አክተሯ ናት ቆንጆ እኔ አይደለሁም በሚል በጣም ብዙ ውስጣቸው ጭንቀት አላቸው፣ ፍርሃት አላቸው። አንዳንድ ጊዜ ሰውነታቸውንም በመቁረጥ እንደገና ደግሞ ፓኒክ አታክ፣ ሶሻል ሚዲያ ላይ ደግሞ በጣም ብዙ ቡሊ መደረግ እንትንም አለና በጣም በብዙ ነገር ነው የሚያልፉት እኛ ባላለፍ ነው። ኦኬ እና ሴት ልጅ ወደ እናቷ ስትመጣ ብዙ ጊዜ ያንን ኔጌቲቭ የበዛባትን ስጋዋ ኔጌቲቭ ይነግራታል። አለሙ ሶሻል ሚዲያ ላይ አንቺ ዩናት ጉድ ኢነፍ ይላታል፣ ዩናት ቢዩቲፉል ኢነፍ ይላታል። እናቷ ጋር ስትመጣ ደግሞ አንቺ ምንድን ነው ይሄንን አጭር ቀሚስ ለብሰሽ እንደዚህ? ይሄ እኮ አስቀያሚ፣ ሰይጣን እኮ የሚወደው ነው፣ እግዚአብሔር አይወደውም። እንዲህ አይነት ንግግር ለሴቷ ልጃችን መነጋገር በጣም አደገኛ ነው ወገኖች፣ በጣም ሴት ልጆቻችንን መጀመሪያ ሚኒ ስከርቱን ሳናይ እነሱን እንይ፣ የተጎዳ ሶላቸውን እንይ። ኮንፈርሜሽን የሚፈልገው ዩ ቢዩቲፉል የሚላት ፍለጋ የምትንከራትተው ነፍሳቸውን እንይ እንደ ሴት። አንዳንዶቻችን በተለይ ደግሞ ሴቶች ሆነን የምናቅም አንመስልም ለሴት ልጆቻችን አንዳንድ የምናሳየው ነገር እንዴ 12 13 ስትሆን ራሷን ስጠባብቅ ምናምን አንዳንድ እናቶች ይጨነቃሉ። ልጄ ራሷን እንዴት ነው በቃ ኒኖ መጠበቅ ጀመረች እንዴ ካልጠብነች ታዲያ እንዴት ይሆናል? እንዲያውም ማስተማር አለብን። የማትፈልገው ከሆነ ስፔሷን መጠበቅ አለብን። ካለዛ ግን አድርገች ግን መስመር ያለቀ አሁን ቀድም እንዳልኩት መስመር ያለፈ ሚኒስከርት አድርጋ ምናምን ስል ቀስ ብሎ መጀመሪያ ፍቅርን ኮሚኒኬት አድርገን ከዛ በላይ ደግሞ አንዳንድ እናቶች ራሳቸው ሚኒስከርቱን ሄደው ገዝተው ለምን ይሄን ሚኒስከርት አድርግሽ ይላሉ ልጃቸው። ይሄ ትክክል አይደለም። ገባቸው አይደለ? ስለዚህ አሁን ለምሳሌ ሴቷ ልጅን ትዝ ይለኛል አንድ ጊዜ ያጠራትን ቀሚስ ለብሳ ባይብል ስታዲ ሊሄድ ስትል ትልቁ ወንድሞ አልሄድም ከእሷ ጋር ይሄን ለብሳ አላት። ኦኬ ስለዚህ ይህንንም አንድ ቪዲዮ ላይ ተናግሬዋለሁ ታሪኩን። ግን ይሄ ካለፈ በኋላ ግን ሳጀስት ያደረኩላት ምንድን ነው ቀሚሱን ማች የሚያደርግ ቆንጆ ታይት ብታደርጊ በጣም ያምራል ላሳይሽ ምናምን ብዬ እንደው ሳጀስት አድርግ። መጫን አይደለም ስንጫናቸው አንቺ የምትፈልጊው እንዳንቺ እንድሆን ወይም እንዳንቺ አሮጌት እንድሆን ነው ይሉናል። ገባችሁ? ስለዚህ እሱ ጋር እንዳይሄዱ በቃ ይሄን ያሰብኩት እስቲ አንቺ ይዩ ማለት ጥሩ ነው እንደ እድሜያቸው። ኦኬ ህፃናት ሆነው ሁሉንም ነገር ሳይለዩ ራሳችን ይኛው ቆንጆ ነው ያምርብሻል ማለት አለብን። ከዛ ውጭ ግን እያደጉ 14 15 ሲሆኑ የራሴ መንገድ ማለት ሲጀምሩ መጋፈጥ አይቻልም። ስለዚህ ኦኬ ይሄኛው እንዲህ ያምርብሻል እኔ ስታምር እንዴት ታምሪያለሽ የኔ ልጅ። ኦኬ
ይሄ እኔ የምፈልገው ይሄኛው ነው። አሁንም ሳይቀድም እንዳልኳችሁ ያው ሴቷ ልጅ ከሌላ ፕላኔት ነው የመጣ ነው። ኦኬ ስለዚህ አሁንም ሳሊ ይሄ መበሳት በሉ ታቱ ምናምን እሷ የምትመርጠውን ነገር ስታደርግ እኔ ጋር ትመጣለች። ኦኬ ስለዚህ ይሄ ባይ ዘ ዌይ ይሄን ማውራው ከ18 ዓመት በላይ ሆኗት ነው እንጂ ከዛ በፊት አልተፈቀደላትም አይፈቀደላትም ቤት ውስጥ ግልላቸው የፈለኩ ሲመጡ ከኛ ጋር አም አይ ስቲል ቢዩቲፉል የሚል ጥያቄ አላቸው። በተለይ ከናቶቻቸው ኦኬ እንደምን ወዳቸው እንደሚያምሩ ሁሉ ግዜ ኮሙኒኬት ማድረግ አለብን። ግልጆቻችን ከኛ ምን ይፈልጋሉ መሰለሽ ሴቶች ልጆቻችን እማን ፈልገውን ነገር በካይንድነስ እንድንነግራቸው ይፈልጋሉ በለሰለሰ ቃል። ኦኬ ኔጌቲቭ ኮሜንቶቻችን ወገኖች ይባካቹ በደንብ አዳምጡኝ ሴቶች ልጆች ካላችሁ ምክንያቱም በዚህ ምን ይጥፋት አጥፍቻለሁ ብዙ ጊዜ ኔጌቲቭ ኮሜንት ያረጋናቸው ብዙ ጊዜ አይምሯቸው ላይ ይቀመጣል ይገርማቸዋል። እና ባካቹ ሴቶች ትንንሽ ያላችሁ ኔጌቲቭ ኮሜንት ሲኖራችሁ ዝም ማለት ማሳለፍ ከዛ ቃላቶች ፈልገን ይሄኛው እኔ ይሄኛው እኮ በጣም ያምርብሻል ከዚህኛው ከባቹ አይደለ ይሄኛው ደግሞ ውበትሽን ያወጣዋል ይሄኛው ግን አልመሰለኝም ልስልስ ባለ እንደው ራሳችንን አምላክ አድርገን ወንበር ላይ ቁጭ ማለትም ጥሩ አይደለም ከባቹ አይደለ እና ከልጆቻችን ጋር ስትሬት ፎርዋርድ ነን እኔ ከልጆቼ ጋር ስትሬት ፎርዋርድ ነኝ አይሰራም ወገኖቼ አንዳንድ ጊዜ የጠላነው ነገር ስትሬት ፎርዋርድ ነው መነግራት ለሴቷ ልጅ ካለን ሴቷ ልጆቻችንን እንሰባብራቸዋለን። ኦኬ መጠንቀቅ አለብን። ሌላ ግን ከሴት ልጆች ያላችሁ መመክራችሁ ፕሊዝ ኳሊቲ ታይም ከሴት ልጆቻችን ጋር በጣም አስፈላጊ ነው። ዩ ኖ አሁን ሴቷ ልጃችን ወንዶችም አደግ ሲሉ ማለት ገባችሁ 5-6 ሲሆኑ ያው መለያየትና ሻወር መስጠት ሲኖርብኝ ሰዓት ይኖረናል እኔና እሷ እኔና ሊዲያ እና በጣም በጣም አስፈላጊ ነው ያ የብቻዋ እሷ ብቻ። አሁን ሳይን በእናንተ 3-4 ሴት ልጆች ቢኖራችሁ ስለያንዳንዱ ነው ማውራ ምክንያቱም ቀድም እንዳልኩት የተለያየ ልጆች ስለሆኑ የተለያየ ኳሊቲ ታይም። አሁን ማውራው ሴት ልጅ ነው ሴት ልጅ በተለይ በጣም ያስፈልጋታል ምክንያቱም ብዙ ማውራት ትፈልጋለች ብዙ ነገር መናገር ትፈልጋለች ስለ ሰውነቷ ብዙ ማወቅ ትፈልጋለች በዛ ላይ ደግሞ do you think mommy I'm beautiful ትላለች እኔ አሁን ሰሬ ሴቷ ልጅ do you think ጸጉሬ ቆንጆ ነው ወይ do you think ጣቴ ቆንጆ ነው ከኔ ጋር ደግሞ ኮምፔር ታረግና ማም ግን ያንቺ ያምራል ትለኛለች የሷን ደግሞ የሚያምረውን ከኔ የሌለኝን ደግሞ ኮምፔር አረግላ oh you're right ትላለች እንጂ የሌላትን አለሽ ብሎ መናገር ጥሩ አይደለም። ኦኬ አሁን ለምሳሌ ብዙ ጊዜ remember እኔ እኮ አጭር ነኝ ይላታል። Yeah you're right እኔ አጭር አይደለሁም እንዳንቺ ረጅም ነኝ ታች and so beautiful እኮ ላታል። የኔም ግን አልጠላውም ወደዋለሁ ላታል። ምክንያቱም እኔም ደግሞ በዚህ ኮንፊደንስ የሌለኝ ነው እንዳላት በእርግጥም ኮንፊደንስ ስላለኝ ይሰማኛል አላት። እውነቱን ነው መነግራት ገባችሁ አይደለ? ስለዚህ ልጆቻችን ኳሊቲ ታይም መስጠት ከኳሊቲ ታይም ጋር ደግሞ አብሮም ያዘው ቅድም ያለፈው ቪዲዮ ላይም ተናግሬ ያለሁኝ ማዳመጥ። ዋው ሴት ልጆቻችን ይገርማቸዋል እንደምናዳምጣቸው ሲያውቁ ይነግሩናል ሁሉን ነገር። ካለዛ ግን ሴቶች ምን ተንደስ ያላቸው መሰላችሁ በደንብ አዳምጡኝ። early on እናት ይሄን ነገር ትፈራለች ይሄን ትፈራለች ብለው ካሰቡ ብዙ ነገር ይከልሉናል ብዙ ነገር ይደብቁናል። ስለዚህ ኦፕን ሆነን መስማት አሁን ለምሳሌ ያዕቆብ መልእክት ምዕራፍ 1:19 ላይ ይላል ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። አይገርማችሁ ለመናገር ለመዘግየት ለቁጣ ለመዘግየት ማዳመጥ መድኃኒቱ ነው። ታቃላችሁ የሚቆጣ ሰው ባይዘወይ ጉድ ሊስነር አይደለም አይደል? ስለ ራሴም ነው የማወራው አሁን ግን መልካም ሆኛለሁ ባሌ መልካም ሆነሻል ብሎኛል። ግን ቁጣ ችግር ያለበት ሰው ማዳመጥ አይችልም ምክንያቱም ካዳመጠ ያስባል ሪዝን አውት ያደርጋል ይሄ ነገር አያስፈልግም ስለ ቁጣ ቦታ ያጣል ገባችሁ አይደል? ስለዚህ ከልጆቻችን ጋር እንደዚህ ኳሊቲ ከሴቷ ልጃችን ጋር ኳሊቲ ታይም ስንወስድ ያንን ኳሊቲ ታይም ማዳመጥ ደግሞ ማለት ወገኖች አክቲቭ ማዳመጥ ማለት ነው። ገባችሁ ምን ማለት ነው አክቲቭ ማዳመጥ? አሁን ለምሳሌ በርዝዴ ፓርቲ ሄዳ መጣ ከሆነ እንትና ጓደኛሽ መጣች እንዴ ምን ነበር የለበሰችው
really? Sunny la pesachu? Wow. Okay. Antenas. And ya guadinho chua mawkach, but amno de similat. And again, ya guadinha chink amiswa. Anten lev salichkin, what did you all look in? Alo did go at insurance samalen. Antena will lev salichkin, but amat rek amiswa sitten. Aha. And him felt like, oh no, yen a gretching alich waste conviction one. Soon not damn it, Allen, as soon and Mazen Allen, Gabacho, and Loganucci. And not intentional on a purposeful on it, said little chatting, I see Natwa in the seasick Arbat. Woganucci. Let's see it lick a fossalo. Preach Madre Guantella, start damn it at your house, Sitgaba, but I'm important to know. Image a rashon, Melik Timon Dromasalach, Woganucci. ሴቶች ልጆቻችንን እናት ስትቀርብ ምን ተንደስ ያለ መሰላችሁ ለምሳሌ እናት ብዙ የጓደኞች የሏት ያላትን ነገር በሙሉ ለምሳሌ አንድ እናርጋት እንደኔ ሊዲያ ያ ሚስጥሯን በሙሉ ልጇ ላይ ዳምፕ ማድረግ ኦኬ አሁን ሳይ ቸርች ውስጥ የተፈጠረውን ጉዳይ እንትኗ እንዲብ ላይ እሷ እኮ ክፉ ሰው ናት እንዲገላምጣ ያለች ልጇን ከህፃንነቷ ጀምሮ ይሄ ያበሻን ኩታንኩት እየጫነችባት ታስተምራታለች ይሄ ከቤት ሰብ የሚፈጠር ማገባትን ለሱ አድሚ አፕሮፕሪየት ያልሆነ በፍጹም አዳልት መስማት ያለበትን ኦኬ አሁን ለምሳሌ ገላመጠች ምናምን የሚል ስሜትኛ ሴቶች አለን አይደለ የሚለውን ከጓደኞቻችን ጋር ብና እንትና ምን አርጋት ነው ገላመጠች ብንል ኢትስ ኦኬ ኢትስ ሄልዚ ኦኬ ግን ለሴቷ ልጃችን ለልጃችን ከ18 ዓመት በታች ላለች ሰማሽ ሷኩ እንዲያረጋት ይያልን ለልጆቻችን በጣም ትልቅ ጫና ነው በዛላይ ደሙ ሳያድጉ ሪሊሽፕ ይፈራሉ ትዳር ይፈራሉ በተክርስቲያን ይፈራሉ ሰው ይፈራሉ ጓደኛ ይፈራሉ ገባቸው አይደል ከናታቸው የተነሳ የናት ጥሪ ወገኖቼ ይሄን መልክ ደጋግሜ መጣበታለሁ በጣም ትልቅ ነው ሂውጅ ነው በልጆቹ ላይፍ በወንዶቹም በሴቶቹም በተለይ በሴቶቹ ህይወት ላይ በጣም ትልቅ ሮል አለው የናት ኦኬ ለምሳሌ ሜንታሊ ኢሞሽናሊ የምትቸገር ከሆነ ከባሏ ጋር እየተረዳዱ ያለዛ ለችግሯ እርዳታን እየፈለገች ከልጇ ጋር ሄልዚ ሆነ ሪሌሽንሺፕን እንማሳደግ በጣም አስፈላጊ ነው ወገኖቼ ስለዚህ በዚህን ጊዜ ለእናቶች መመክረው ምንድነው ወገኖቼ እኛ ሴቶች የሚሰማን ነገር በንግግር ማውጣት አለብን አይደለ እሱ ለኛ ቴራፒውቲክ ነው ኢትስ ጉድ ግን ወገኖቼ የትልቅ ሰውን ከባሎቻችን ጋር ማውራት ከጓደኞቻችን ወይ ከሲብሊንጎቻችን ጋር ማውራት እንጂ ልጆቻችንን ወርደን በርደኔን ሼር አድርግልኝ አንቺ እኮ ዩ አር ጀስት ማይ ፍሬንድ ማለት መጥፎ ነው አደገኛ ነው ልጆቻችንን ብዙ ነገር ይጎዳል እግዚአብሔርም በጣም አመሰግነዋለሁ በእንዲህ አይነት ነገር እኔ ልጄን ሄጄ እንደዚህ ነገር ውስጥ አልከተትኳትም እና አሁን ዞር ብዬ ሳየው ከሌላ ልጆች ጋር ደግሞ ሳይ አዝናለሁኝ ትክክል አይደለም ወገኖቼ ልጆቻችን ወላጅ ሆነን ተጠንቅቀናላቸው ምንድን እናወራላቸው ምንድን እናሰማቸው ብለን ከልጆቻችን ጋር ሪሌት ማድረግ አለብን መጨረሻዬ ብዬ ነበረ ግን በዚህ መልእክቴ ልጨርሰው ለሴቷ ልጃችን ስለ ራሳችን ታሪክ የመጣንበትን ያደግንበትን የዴቲንግ ላይፋችን ዴቲንግ ላይፍ ካለን በዓለም ከነበርን ወደ እግዚአብሔር ከመምጣታችን እግዚአብሔርን አምላኪ ከመሆናችን በፊት በዓለም ውስጥ የነበርን ሰዎች ከሆንን እንደኔ በዓለም የነበረውን ህይወት እንደ እድሜያቸው እንደ ኢሞሽናል ሜንታል ማቹሪቲያቸው ይሄን ነገር ልጄ መስማት ትችላለች ወይ ያለን እየተጠነቀቅን ገባችሁ አይደል እንደው ዝም ብለን ለልጄ ሁሉ ነገር ነው መነግራት ስለ ሴክስ ሁሉ ነገር ነው መነግራት ማለት አደገኛ ነው ወገኖች በጣም ስለዚህ እየተጠነቀቅን እንዴት ነበር ማም ስላንቺ ንገሪ እንዴት ነበር አንቺ መጀመሪያ ማን ነበር ቦይፍሬንድሽ ማን ሳምሽ ማጥ ጥያቄዎች አላችሁ ያንተ ጠይቄ ኪዩሪዮሲቲያቸውን ሚት ለማድረግ ሳይሆን እኛ የሚጠቅማቸውን ነገር እንዴት አድርገን እንነጋገር ኦኬ የሚሉትን ነገር ለእድሜያቸው አፕሮፕሪየት በሆነ መንገድ እየነገርናቸው የኔ ህይወት ይገርምሻል በእኔ ህይወት ይሄ ቆጨኛል አሁንም ሰው ሴቷን ልጄ እንደ ሰው አይነት ነገር ስጀምር በጣም እንበዋ ቶሎ ይመጣል ለምን በጣም አሳዝናታል አንዳንድ ነገር ጀምሬ እኔ ግን በዚህ አይ ዲድንት ዱ አ ጉድ ጃብ ጌታንም አላቅም ነበር ስለ እንበዋ ጠብጠብ ይላል ግን ማም አሁን እኮ አንቺ ለእኔ ብቻ ሳይሆን ብዙ ሰው እኮ እየጠቀምሽ ነው ብዙ እንደኔ አይነት ብላ እኔን ማጽናናት ውስጥ ገባለች ያው የሴት ልጅ ተፈጥሮ ነርቸሪንግ ኬሪንግ ስለሆነ ብዙ እዛ ውስጥ እንዳትገባም I'm just sharing with you latala. I'm just sharing you know and anchi ndezi nati btastemre inoro turu neber biye bezam hal negrat mfelgo
remember, yeah, valuable yihone neger no atbekash yajino gabachu adel ayno bizu lenegrach felgalew bizu mazegache neber kin saat aybekam belila gize demo egzavier indefekede indefekadu belila gize demo nikenayallen slatdam metachuin betam adrik yamasekenal denakoy